ታዲያስ እንዴት ናችሁ? ይሄ በአዲስ ኢቨንት ተዘጋጅቶ የሚቀርብላችሁ ምን አለ በሳምንት የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ ኮንሰርቶች፣ የሰል ኤግዚቢሽን፣ ባዛር እና ኤክስፖ እንዲሁም የጉዞ ፕሮግራሞችን በሰፊው እንዳስሳለንና እስከ ፕሮግራሙ ፍጻሜ ይከታተሉ። ጉዞ ወደ ወንዶገነት ለሁለት ተከታታይ ቀናት የሚቆየው ጁላይ 10 እና ማለትም ሐምሌ 3 ላይ በሰለሜ ሃይኪንግ የተዘጋጀ ሲሆን ይህን ጉዞ ላይ የተሚያደርገው ከዚህ ቀደም ሰለሜ ሃይኪንግ ባዘጋጀው ጉዞ ላይ ተሳታፊ ለነበራችሁ 10% ቅናሽ ተደርጎላችኋል። ይህም ፓኬጆች አሉት፤ ትራንስፖርት፣ ቁርስ፣ ምሳ፣ መክሰስ፣ እራት፣ የታሸገ ውሃ፣ ድንኳን፣ ካምፕፋየር እና የፎቶ ፕሮግራም ይኖራል። ዋጋው 3250 ብር ነው። በቀጣይ ይዘንላችሁ የመጣነው አዲስ ኦፕን አር ሲኒማ የተሰኘው ጁላይ 10 እና ማለትም ሐምሌ 3 ላይ ፊልም አለን ይለናል። ፕሮግራሙ የሚጀምረው ከምሽቱ 12 ሰዓት ጀምሮ ሲሆን በሙዛይክ ሆቴል ይካሄዳል። መግቢያው 150 ብር ብቻ ይሆናል። በመጨረሻ ይዘንላችሁ የመጣነው ጉዞ ወደ ላንጋ ነው። ይህ ጉዞ ጁላይ 10 ማለትም ሐምሌ 3 ላይ በሸገር ሃይኪንግ የተዘጋጀ ሲሆን ብሩም 300 ብር ብቻ ነው። የሚያካትተው ትራንስፖርት፣ ቁርስ፣ ምሳ፣ የታሸገ ውሃና የፎቶ ፕሮግራም ይኖረዋል። መነሻ ሰዓቱ 12 ሰዓት ሲሆን መገናኛ ቦታ ሳሪስ ንግድ ባንክና ኃይሌ ጋር መንገድ ነው ይለናል። እጥር ምጥን ያለች ናት፣ እንዳያመልጥ። እነዚህና የመሳሰሉ አዳዲስ ኢቨንቶችን እንዲሁም የቲኬት ዋጋውን በሰፊው ለመመልከት addisevents.com ላይ ገብቶ መመልከት ይችላል። ይህን ፕሮግራም ከወደዱት ላይክ፣ ሼር እንዲሁም ለቻናላችን አዲስ ከሆኑ ሰብስክራይብ ማድረግ እንዳይረሱ። መልካም ጊዜ።